በቀን ውስጥ ከ1500 እስከ 2000 ተሽከርካሪዎችን ያስተናግዳል የደሴ አውቶቡስ መናኸሪያ እንዲሁም ከ20 እስከ 20 ሺህ የሚጠጉ ሰዎች በቀን ውስጥ እዚህ መናኸሪያ ውስጥ አገልግሎት ይሰጣቸዋል ሆኖም ግን መናኸሪያው ለአገልግሎት ምቹ ባለመሆኑ ምክንያት ለበርካታ ችግሮች እየተዳረጉ መሆኑን ያነጋገርናቸው የህብረተሰብ ክፍሎች ገልጸውልናል ስሙ ነው ደረጃ 1 የሚባለው እንጂ መልማት አልቻለም ማለማም ባለመልማቱ ደግሞ መናኸሪያው ያው ማኔጀብል አይደለም ረዲያቶቹንና ተሳፋሪው ሊታወቅ አይችልም ያምነው የሚጨመድደው እዚህ ቦታ ላይ ብዙ ሰውም ተዘርፎ ይሄዳል ይሄን የሚያስተዳድረው ማን እንደሆነ አናቅ አቤት ብለን እኮ ላይ የሚደን ነበር ዞን ነው ምን ግራ የሚያጋባ ነገር ማለት ነው ይሄ ስሜታዊ መሆን ሳይሆን ያለው ነገር ደሴ ላይ ያሳዝናል ይሄ ውሸት አይደለም ከሰላሳ ዓመት በላይ ያለ እድሳት አገልግሎት እየሰጠ ያለው የደሴ አውቶቡስ መናኸሪያ ከሚያስገባው ገበያ አንጻር ከሌሎች ከተሞች ጋር መወዳደር ነበረበት ይላሉ አስተያየት ሰጪዎቹ እንጂ አየን እኮ አዳማ ብትይ መቀሌ ከስንት የደረሱ ባስቴሽኖች አሉ ይሄ ግን ብትይ መከራ ለዚሁም ደግሞ መከራ በዝቶብን ማለት ነው አስፓልቱ ነው ለመናኸሪያው ለማ እንደምንም አቤት እንደምን ግራ ገብቶን ምንጊዜም ስንወጣ ገቢ ያለው አስፓልት የለ ምን የለ ይዘርጋል ተብሎ አንድ ጊዜ ፒስታ ነው ያደርጉት ፒስታ ነው ያነጥፉት እንኳን ይህን አይደለም ደሴ ከተማ ውብ ያደርጋል የመናኸሪያው ገቢ መናኸሪያው እንደምትመለከቱት ለተሳፋሪዎች ምቹ የሆነ ቦታ ወይም ደግሞ ወንበር የሌለው በመሆኑ ምክንያት ከጀርባ እንደምትመለከቷቸው የተለያዩ ድንጋዮች ላይ ተቀምጠው ነው ያሉት እዚህ እንደምታዩት የተለያዩ ቆሻሻዎች አሉ ሃይላንዶች አሉ መሬቱ አቧራ ነው በአቧራው ምክንያት ደግሞ ለተለያዩ በሽታ እየተዳረጉ መሆናቸውን ነው እንግዲህ አስተያየት ሰጪዎቹ የገለጹልን ግቢው እንደምታዩ ነው እኛ በሽታ ላይ እየወደቅን ነው ኮረና ማለት መናኸሪያ ግቢ ማለት ነው ለመናኸሪያው አስፓልት እንዲሰራ መደረግ ነበረበት አስፓልት ስላልተሰራ አቧራም ስለሆነ መኪኖቹም ሲገቡ ቆሻሻቸውን ጠርገው መኪኖቹም ጥለው የሚሄዱት እዚሁ መናኸሪያ ተደጋጋሚ ይጠየቃል ግን መፍትሄ የለው በቃ ዛሬ ይለማል ቀጣይ ይለማል በዚህ ሰዓት ይባላል በቃ በየአመቱ እኔ እንኳን እዚህ መናኸሪያ ከመጣሁ ወደ 7 አመት ሊሆነኝ ነው መናኸሪያውን ለማሳደስ የበጀት እጥረት አጋጥሞናል መታደስም ካለበት በክልሉ በጀት እንጂ በዞኑ አይደለም ዞኑ የሚመለከተውን ስራ እየሰራ ነው ይላሉ የዞን ትራንስፖርት መምሪያ ኃላፊው የመናኸሪያ ገቢዎች እንደ አማራ ክልል የክልሉ መንግስት ውሳኔ ለመናኸሪያ ፋሲሊቲና ልማት ይውላሉ ገቢያቸው በዚህ ጋር አካውንት ነው የሚቀመጠው የደሴ መናኸሪያም በተመሳሳይ ነገር ግን የሚጠይቀው ስታንዳርዳይዝድ ሆነ መናኸሪያ የሚጠይቀው ከመቶ ሚሊዮን በላይ ብር ስለሆነ ይህንን ለመገንባት አቅም የለውም የደሴ ከተማ አስተዳደር በበኩሉ ችግሩ መፍትሄ ያላገኘው የአውቶቡስ መናኸሪያውን የሚያስተዳድረው የደቡብ ወሎ ዞን ትራንስፖርት መምሪያ በመሆኑና ገቢው ወደ ዞኑ ስለሚገባ ከተማውን ለማዘመንና መናኸሪያውን ለማስተካከል ችግር ገጥሞናል ይላል። በቀጥታ ይሄ መናኸሪያ ወደ ደሴ መምጣት አለበት ነው። ወደ ደሴ ከመጣ የገቢ ጉዳይ አለ። አጠቃላይ ያንን ግቢ ለማጽዳትም የተሟላ ልማትም ለማምጣት መጀመሪያ ባለቤት መሆን ይጠይቃል። ከተማ አስተዳደሩ መናኸሪያውን የማስተዳደር ስልጣን የለውም ቢሰጠውም ከዚህ በፊት እንዲያለማው ተጠይቆ ምላሽ መስጠት አልቻለም ይላሉ የዞን ትራንስፖርት መምሪያ ኃላፊው። ከተማ አስተዳደሩ ባለም ባንክ የማልማት እድሉ ያለው ከ2003 ጀምሮ እንዲያለማው እድሉን ሰጥተነው ነበር። እኔ ያላስተዳደርኩትን መናኸሪያ ማልማት አልችልም ያለም ባንክ ህግም አይፈቅድልኝም ከሚል መነሻ ነው። ነገር ግን ጎንደር ከተማ አስተዳደር ባለም ባንክ አልብቶ ለዞኑ መንገድና ትራንስፖርት መምሪያ ያስረከበው ትልቅ ዘመናዊ መናኸሪያ ጎንደር ባለም ባንክ ነው የተሰራው። ስለዚህ ከዚህ አንጻር ነው እንጂ የኛ የስልጣን ሽሚያ እና ላለማስረከብ ፈቃደኛ ያለመሆን አይደለም። ነገር ግን ከዞኑ በተሻለ ነገር ግን ደሴ ከተማ ግን አልምቶ አደራጅቶ ይመራዋል የሚል ግን ኮንቴክስት የለም። ጥሩ አገልግሎት አሰጣጥ ሊኖር ይገባዋል። እንደተባለ የተሟላ ፋሲሊቲ የተሟላላቸው የመዝናኛ አገልግሎት የጽዳት አገልግሎት ሊኖር ይገባዋል። ማረፊያ ሊኖር ይገባዋል። እነዚህ ነገሮች ለመስራት እንኳ እድሉን አላገኘ። የአውቶቡስ መናኸሪያው የሚያስገባው ገቢስ የት ደረሰ? ለአቶ ከድር ያነሳልናቸው ጥያቄ ነበር። በዚህ አካውንት መቀመጥ የጀመረው ከ2003 በኋላ አካባቢ ነው። በዚህ አካውንት ውስጥ ወደ 16 17 ሚሊዮን ብር አለ። ከዛ በፊት የነበሩ ብሮች መናኸሪያዎች የሚተዳደሩት በማዘጋጃ ቤት ነበር። የአውቶቡስ መናኸሪያው ከዚህ ቀደም በማዘጋጃ ቤት ይተዳደር ስለነበር ገቢው ለማዘጋጃ ቤት ይገባ እንደነበርና ከ2003 በኋላ ግን በዝግ አካውንት እንዲቀመጥ መደረጉን ኃላፊው የነገሩን ቢሆንም አውቶቡስ መናኸሪያው በማዘጋጃ ቤት ስር እንዳልነበር ለማረጋገጥ ችለናል። በተጨማሪም እድሜ ጠገብ የሆነው የደሴ ከተማ አውቶቡስ መናኸሪያ በሌሎች ከተሞች ያሉ አውቶቡስ መናኸሪያዎች የሚሰጡትን ቀልጣፋ አገልግሎት ባለመስጠቱና ጽዱ ባለመሆኑ
የትራንስፖርት ፍሰቱን ከማስተጓጎሉም ባለፈ ለተለያዩ ችግሮች እየዳረገ ስለመሆኑም ታዝበናል።